እኔ ዳንኤል አይኖቼ ተከፍቶ አየው ሲል አጠገቤ ያሉት ግን አላዩም። ነገር ግን ጽኑ ፍርሃትና መንቀጥቀጥ ወደቀባቸው። በዚህ ሰዓት ኤንጅልስ መልአኮችን ማየት ትጀምራላችሁ። ከናንተ መልአክ ጋር ኦፕሬት ማድረግ መስራት ትጀምራላችሁ። ይህ የመንፈስ ዓለም ሌቭል በኔ ላይ ይገለጥ የሚል ሰው እግዚአብሔር የእንጀራ ልጅ የለውም ለሚፈልግ ሁሉ ይሰጣል። ውሰዱ በኢየሱስ ስም። ውሰጅ ውሰጅ ረቱ መገለጫ መልከቶ ማይለብሻ እኔ አለው። አቤት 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 ወደርኩህ እንደገና ወደርኩህ ጌታችን እንላለ ቸሮ ጌታችን። የበዓለት በአንንቲን ቲቪ ቻናል ይጣብቁን። በዓልን ከኛ ጋር ለተሳለፉ ኮዱኑ ጋብዘናችሁ። ገና እሄዳለሁ ገና አይለዋለሁ ገና